ሪሳውጅ ዛሬ በጣም ብዙ እንደተቸከራችሁ አቃለሁ YouTube ተምኔልና የተለያየ YouTube ባነር ለመስራት መፈልጉ ምርጥ አፕሊኬሽን አሳያችኋለሁ። አፕሊኬሽኑን አብረን አስተምራችኋለሁ። የአፕሊኬሽኑ ስም እዚች ጋር አስቀምጥላችኋለሁ። ፒክሰል ተባላለሽ ፒክሰል ላብ ከፕሌይ ስቶርና ከተለያየ አፕሊኬሽን ታወጣላችሁ እና በደንብ እሺ ሰዎች እንደምታዩት በስልካችን ፒክሰል ላብ ከፍተናል። አሁን ፒክሰል ላብ ላይ ገና ፒክሰል ላብ አፕሊኬሽን እንጭናችሁ ጨርሱ እንደዚህ አይነት ነገር ይታያችኋል። እና ፒክሰል ላብ ላይ YouTube ተምኔል ለመስራት መጀመሪያ ጥቅቅር እንደምታዩት 3 ዶቶች አሉ። 3 ዶቶችን አንድ ጊዜ በመንካት ኢሜጅ ሳይዝ እንመርጣለን። ኢሜጅ ሳይዝ የምንመርጠው ለYouTube ተምኔላችን ነው። ሪኮማንድ የተደረገው አሁን እቺን ባር ስናኩ YouTube ተምኔል ላን ሪኮማንድ የተደረገው 1280 በ720 ነው። ማንኛውም ዩቲዩበር 1280 በ720 ብሎ ነው ተምኔል የሚሰራው። ስለዚህ ኦኬ ብለን እናመጣለን ማለት ነው። ከዛ በኋላ እንደምታዩት ቦርዳችን ሳፋ ይላል እና እዚህ ጋር ኒው ቴክስት የሚመጣል። አሁን በዚህ ሙሉ ጥቅ ነው ፎቶአችን የሚገባው ማለት ነው። ስለዚህ መጀመሪያ ፎቶአችንን ከጋላሪ እንዴት እንደምንመርጥ አሳያችኋለሁ። ከጋላሪ መምረጥ መጀመሪያ ፕላስ የምትለውን አይከን እናካና ፍሮም ጋላሪ የሚለውን እንመርጣለን። ፍሮም ጋላሪ ብለን በምንመርጥበት ሰዓት ፎቶዎች አሉ። ከጋላሪያችን አንዴ እናውጣለን ፎቶ። አሁን ለምሳሌ እኔ ለቲዩቶሪያል ያክል ይሄን ቪዲዮ ነው ማሳያችሁ። ይሄን ቪዲዮ በመተናኩበት ጊዜ እንደዚህ አይነት ይመጣል። ለሪሹና ስንት በስንት እንደሚገባ ነው ምተ በዚች ያንቀሳቀሳችሁ መለካት ትችላላችሁ ማለት ነው። አሁን ለምሳሌ እኔ እዚህ ጋር ነው መፈልደው። ስለዚህ ቲክ ይነካለው ማለት ነው። ቲክ ብለን በመነካበት ጊዜ ፎቶአችን ላይ እንደዚህ ያመጣል። ፎቶአችን ላይ እንደዚህ ከመጣን በኋላ ጥግ ጋር እንይዘውና እቺን አይከን በመንካት ሳፋና ያቋለን ሙሉ እንዲታይልን ማለት ነው። እሺ ሳፋር ግን ካየን በኋላ ቀጣይ ደግሞ ቴክስት ለማስገባት እዚች ጋር መታየት ሌየር መተላለፍ ሌየር ዋና አንድ በመነካበት ጊዜ እንደዚህ የፎቶና የቴክስት ይመጣል። ፎቶን ከታሽ ማረግ አለብን ምክንያቱም ፊደላችን እንዲታየን ከላይ መሆን አለበት። ፊደላችን እንደዚህ ስናረገው እናያለን። እና ይሄን ቪዲዮ በመነሰራበት ጊዜ አንዳንዴ ፎቶአችን እንዳይንቀሳቀስ ሎክ ምትላይ ከናለች ሎክ እናረጋለን። ከፈለግን እንዳናዩ ከፈለግን ይሄንን እናቀዋለን። እሺ በቀጣይ ደግሞ መልሰን ራሱ ሌየር ስንነካ ያጠፋልናል። እሺ ከዛ ቴክስት አለ። ቴክስት ኤዲት ለማድረግ እንደምትታዩት ጥግ ጋር ኤ ምትላለች። ኤን አንዴ በመነካበት ጊዜ ቴክስቱን ከነካን በኋላ ኤ ስንነካ ብዙ አይነት እንትኖች አሉ፣ አይከኖች አሉ። የመጀመሪያው አይከን ስታይል የሚል አይከን አለ። ስታይል የምንፈልገው ብራውዘር እንነካና ምን አይነት ስታይል ቴክስታችን እንዲሆን እንመርጣለን ማለት ነው። ስለዚህ ለምሳሌ እኔኛውን ቴክስት በመርጥ ስታይል በመርጠው እንደምታዩት ኒው ቴክስት ስታይል የሚል ይመጣል። እዚች ጋር እንደምታዩት ቁመቱን ወይ ስፋቱን ለማድረግ ነው። ይሄ ደግሞ ወደ ቁም እንዲለጠጥልን እናደርገው ወይም ወደ ታች እንዲገባ ለምናረገው ነገር ነው ማለት ነው። እሺ በቀጣይ ደግሞ ኤዲት የሚለውን እናካለን። ኤዲት የሚለውን እናካው ለቴክስታችን ጽሑፍ ምናምን ለመጻፍ ከፈለግን ኤዲት የሚለውን እናካለን። እዚህ ጋር ኤዲት የሚለው ይመጣል። ከዚህ ቺን በመንካት በማጥፋትና በመንካት አዳዲስ ሌተሮችን ራሱ ይጽፍልናል። ራሳችሁ ትጽፋላችሁ ማለት ነው የምትፈልጉት። እኔ ለኤግዛምፕል ያክል ይሄን ያሳያችሁ በኒው ቴክስት ሰራለሁ። እዚች ጋር ጥግ ጋር የምታዩ ካፒታልና ስሞል ሌተር ለማድረግ ከፈለጋችሁ ነው። ከዛ የምትፈልጉትን ቃል እዚህ ጋር ከጻፋችሁ በኋላ ኦኬ የሚለውን በተን እንነካለን ማለት ነው። ኦኬ የሚለውን በተን ከነካን በኋላ እዚህ ጋር ብዙ አይነት ቴክስቱ እንዲጠፋልን ከፈለግን ዲሊት እንላለን። ቴክስቱን ድጋሚ ኮፒ ለማድረግ ድጋሚ እንደሱ አይነት ቴክስት ለመጻፍ ከፈለግ ኮፒ እንላለን። ካልፈለግን ደግሞ ዲሊት የሚለውን አይከን እንነካለን ማለት ነው። እና ሁለተኛው ደግሞ ማሳያችሁ ነገር ሳይዝ ነው። ሳይዝ ለመጨመር ሳይዝ የምትለውን አይከን በመንካት ይህን በምንጨምርበት ጊዜ ሳይዛችን ተለቅቂዳል ማለት ነው። እና ሪፖዚሽን ማድረግ ትችላላችሁ፣ ቦታ መቀየር ምናምን። ከዛ ቲክ የምትለውን በመንካት ሳይዝ ትቀይራላችሁ። እና ብዙ አይነት የከለር ለመቀየር ከፈለጋችሁ እዚህ ጋር ብዙ አይነት ከለሮች አሉ ለቴክስታችሁ ከፈለጋችሁ፣ እና ይህን ማድረግ ትችላላችሁ። ግራይዳንት የሚለውን ከነካችሁ ደግሞ እንደዚህ አይነት
ፒክቸር ኢን ከለር ታገኛላችሁ ማለት ነው። እሺ በቀጣይነት ደግሞ ማሳያችሁ ስለ ቴክስታችን ፎንት ወይም የቴክስታችንን ጽሑፍ ውበት ለመቀየር ከፈለጋችሁ ብዙ አይነት እዚህ ጋር ነው የምታዩት። ብዙ አይነት ነገሮች አሉ። ብዙ ነገሮች የሚጠቀሙት እናንተ የምትጠቀሙ በጣም ቆንጆ ነው። ምክንያቱም ብዙ ዩቲዩብ ስለቁ ቪዲዮዎቹ ወይም ፎቶዎቹ በጣም መታየት አለበት ማለት ነው። እሺ ፎንቱን ከመረጥን በኋላ እዚህ ጋር እንደምታዩት ፎንታችን እዚህ ጋር መጥቷል። እንደነገርኳችሁ እቺን ስንነካ ወደ ታች ወርደለናል። በቀጣይ ደግሞ ቦልድ ወይም ለማድመቅ ኢታሊክ እና አንደርላይን ለማድረግ ብዙ አይነት ዘዴዎች አሉ። እሱን ማድረግ ትችላላችሁ። ሌላ ደግሞ ማሳያችሁ ሻዶ የምትለው በተናለ ሻዶን ከነካን እኔ በሚተላለች እኔ በሚተላለች ስካርፕን ታዩት ቪዲዮአችን ሻዶ ይሆናል። ወይም ለመጨመር ለማሳነስ እና ከኋላው ሻዶ ለመጨመር ያገለግለናል ማለት ነው። ታዩት ሻዶ ሙቪ ያደርጋል። እሺ በሁለተኛ ዘዴ ደግሞ ማሳያችሁ 3D ነው እና ቆንጆ ዘዴ ነው። 3D እንደቀደሙ ኢሜል በማለት እንደምታዩት 3D ማለት ትችላላችሁ ቴክስታችሁ ማለት ነው። ኋላው እንደምታዩት 3D ይንቀሳቀሳል። ዳርከር ማድረግ እንችላለን እና ሙቭ 360 መሰለኝ ሙቭ ታረጋላችሁ ማለት ነው። ኦብስታክልም በመታረቁበት ጊዜ በደንብ እንዲታይ 3D-ያችሁ እንደዚህ ማድረግ እየቀነሳችሁ እየጨመራችሁ ይሄ 3D ለማድረግ ከፈለጋችሁ ነው። እና በሁለተኛ ዘዴ ደግሞ ማሳያችሁ ሼፕ ነው። ሼፕ ደግሞ አንዳንድ ጊዜ ቴክስታችሁ እንዲያምር እዚች ጋር ነው የምታዩት ስቲከርስ እና ኢምፓክት መተላለች፣ ግን እኛ የምንፈልገው ሼፕ ነው። ሼፕን ከመረጥን በኋላ እንደዚህ አይነት ሌየር ይመጣል። የተለያዩ ሌየሮች አሉ። የሌየር ምልክት ከነካችሁ የሻዶ የኤክስ ምናምንና በጣም ብዙዎች አሉ። ለምሳሌ ማሳያችሁ ይቺን ከነካን በኋላ ሪሳይዝ እናረጋውና ከቴክስታችን ጋር እናረጋዋለን። ብዙዎቹ እንደምታስቡት ለምን ቴክስታችን ላይ እንዳረግነው ነው። ይሄንን በቆይታ አሳያችኋለሁ። እና ቴክስታችንን አሁን ከለር እናደርጋለን። ሼፓችንን ብዙ አይነት ከለሮች አሉ። አሁን እኔ ለምሳሌ አረንጓዴ ከለር መርጣለሁ። ከዛ ኦኬ እንነካለን። ከዛ እንደምታዩት አረንጓዴ ቅድም ትዝ ካላችሁ ሌየር ውስጥ ገብተን አንድ ሌየር ከታች ስናደርግ የደኝ እንደምታይ ከዛ አሁን ወደ ታች ስታደርጉት እንደምታዩት ቴክስቱ ይወጣል ማለት ነው። ይህ ብዙ ዩቲዩብ ላይ የሚለመድ እና የሚያምር የሰው ቀልብ እንዲስብ የሚደረግ ነገር ነው። እና ይህን ከመረጥን በኋላ ሌላም ቴክስት ለመጨመር ከፈለጋችሁ ፕላስ ቴክስት እንነካና ጥቅዳን ለምትት ለትታያችሁ ትችላላችሁ። ቴክስት ሌላ ትጨምራላችሁ ማለት ነው። እንዲህ እያደረጋችሁ ትሰራላችሁ ማለት ነው። እሺ ሴቭ ለማድረግ ከፈለጋችሁ እዚች ጋር የምታዩት ሴቭ አለች። በሌላም መንገድ ፕላስ እንነካና ፕላስ የምንነካው አዳዲስ ነገር ስቲከር ሼፕ ምናምን ቅድም እዚህ ጋር ያሳየኋችሁ በዲቴል ለማግኘት ፕላስ ምትለው ትነካላችሁ። እና በሌላ ዘዴ ሴቭ ለማድረግ ሶስት ቦታ እንነካና ኤክስፖርት ኢሜጅ የሚለው እንነካለን። እና ኤክስፖርት ኢሜጅ ከነካን በኋላ እዚህ ጋር ኢሜጅ ፎርማት ጄፒግ እና ፒኤንጂ ወይም በፎቶሾፕ ማድረግ ትችላላችሁ። እዚህ ጋር ደግሞ ኳሊቲ መምረጥ ትችላላችሁ። ሎር ሃይ፣ ቬሪ ሃይ ምናምን ጥራቱን ነው የሚገልጽላችሁ። እኔ እንትን ዲፎልትን እመርጣለሁ። እሺ ከዛ በኋላ ደግሞ መጨረሻ ላይ ሁሉንም ነገር ከመረጣችሁ በኋላ እዚህ ጋር ካለኝ እንደምታዩ ሴቭ ቱ ጋላሪ ይላል ማለት ነው። ሴቭ ቱ ጋላሪ ከነካችሁት በኋላ ሪድ እንዲልና ወደ ጋላሪያችሁ ሴቭ ተደርጓል ማለት ነው። ከዛ ይህንን ፎቶ ደግሞ ዩቲዩብ ተምኔል ላይ እንዴት እንደሚሰራ በቀጣይ ቪዲዮ ተከታተሉኝ። ወይም በቀጣይ ደግሞ እንዴት ቆንጆ ተምኔል ለዩቲዩብ ባነር እንደሚሰራ ነግራችኋለሁ። እና ሰብስክራይብ፣ ላይክ እና ሼር በማድረግ ይሄ አዲስ የክሪኤቲቭ ስቱዲዮ በኢትዮጵያ ለመጀመሪያ ጊዜ እንማማር እያስተማርኳችሁ ዘርቃለሁ። እና ስለተከታተላችሁን በጣም አመሰግናለሁ። ከማቴዎስ ጌመርስ ነበር።